السلام عليكم ورحمة الله وبركاته. ودي شانالي بتسبوت، انديت ناتشو؟ سلام ناتشو؟ نيجا هدو سلام نو الحمد لله. الله سبحانه وتعالى هلاتشو مبيا لاتشو بيت الله يطبقاتشو. انجد هني نمول جزي لما تبرتاتين حقيقة الله كون ناتشو يهون لال ان شاء الله. ليلة وزاري با بيوت فري مسجد يو قوت كرمي مجنو مسجد اتشنغانو مجنو اسكي سلازي مسجد عندن دي نگر ملاتشو نگري نورنيا إن شاء الله. انقديه هي مسجد أهل لي الحمد لله رب العالمين. أي تزجاجي كينيا المانتنا ويهو كورنيس يتجد أتمنو أون سرا في نيوتيوب لما سوتها ونجي قبل جمر على الزي مالتنا ونجمت ملكته كورنيس يهم بمسألة هني تا يتجد أتمنو جنا على تجرس إن كان ما تجرس هريلا ما تجيب هديجي من قديه إن شاء الله سامونو نتجرس هالمي لقديه لنا. ሌላው ነገር በዚህ አጋጣሚ ኮርኒሶቹ የፕላስቲክ ኮርኒስ የሚባሉት ናቸው። በዚህ አጋጣሚ ለእናንተ ይጥቅማችኋል ብዬ የምለው ነገር ቢኖር ስታስገጥሙ ኮርኒስ የዚህ አይነት ብታስገጥሙ የተሻለ ነው ለቤታችሁ ማለት ነው። ለምን ያኛው ኮርኒስ ውሃ በሚዘንብበት ሰዓት፣ ዝናብ ከላይ በሚጥልበት ሰዓት የመብሸቅ የመናድ ባህሪ ያመጣል። ለእናንተ ይጥቅማችኋል ብዬ አስባለሁ ማለት ነው። ሌላው ነገር እንግዲህ ሀባይቢ የልፋታችሁም ውጤት ለዚህ መስጊድ እንደዚህ መቆም ከግድግዳ ጀምሮ እቅድ ከመውጣት ጀምሮ መጀመሪያ ይሄ መስጊድ ከመታሰቡ ጀምሮ አብራችሁን እስካሁን የነበራችሁ አላህ ሱብሃነሁ ወተዓላ ወላሂ ሐቂቀተን ጀዛችሁን ይክፈላችሁ። ምክንያቱም የኢትዮጵያ ብር አይደለም ኮርኒስ ማስገጠምና አይደለም እንደዚህ በሰፋ መልኩ መስጊድ ማሰራት ይቀርና ሳር ቤት መስራት የሚያስችል አቅም የለም። ያኔ ከስንት አንድ ነው እንጂ ማለት ነው። እና ስለዚህ አሁንም ቢሆን ግን አላለቀም። ብዙ ብዙ ነገሮች በአሁኑ ሰዓት እንደሚበዙባችሁ እናውቃለን። ሁሉ ነገር በግራም በቀኝም ተወጣጥራችኋል። ቢሆንም ግን ይሄ የአከራችን ጉዳይ ነው። እንኳን አይደለም መስጊድን የመሰለ ኸይር ስራና በሌላው ነገር ራሱ ትንሽም ቢሆን ኸይር ስራ አይናቅም። እና ስለዚህ ከቤታችሁ ለቤት እቃ ምናምን ከምታሟላት ከምታሟሉበት መካከል ከዙሩፋችሁ የተወሰነኝ ነገር ከመቶ 25% እንዲሁ በዛ ቢባል ቀነሳችሁ እንድትተባበሩንና ይህ የጀመርነው ነገር እንዲጨረስልን እንጠይቃለን ማለት ነው። አሁን የሚቀረን ይሄ መስተዋት ገና ነው። ወንድሞቻችን እነዚሁ አዋተው ያው እንድንገጥ ምናምን ብለው ተሰባስበው ነበረ፣ ግን ሊሸፍንላቸው አልቻለም። እርግጥ በጉልበትም ይሁን በገንዘብ እዚህ ያለውም ስራ አልፈታም። ሀቂቃ ነው የምላችሁ። ያን ደግሞ አላህ ያውቃል። ግን ማን እንደናንተ፣ ምክንያቱም እዚህ ያለ ሰው ድንበር አይገፋም። ስለዚህ የተቻላችሁን ያን የተቻላችሁን የወሰናችሁትን የነየታችሁትን ትንሽም ብትሆን ሁላችሁም ለዚህ መስጊድ ኢንሻአላ እጃችሁን አሻራ አሳርፉ ነው የምለው። ሀቂቀትን ብዙ ነገር የሚቀረው እንደዚህ በተዝለከለከ መልኩ ነው የምታዩት ማለት ነው። ገና ብዙ ነገር ይቀራል። በዛ ላይ ደግሞ ወዲያ የተወሰነ ብድር ብር አለበት። ስለዚህ ኢንሻአላህ በመተባበር ትንሽ እየቀነሳችሁ 50 ሪያል 100 ሪያል ማጋላት። ስለዚህ እንደዛ እያደረጋችሁ ለዚህ መስጊድ መጨረስ ሰበብ ሆኑን ነው የምላችሁ። አይቀተን ማለት ጥሩ ስራ የሰራ አላህ ነው ምንዲያውን የሚሰጠው። እንኳን የመስጊድን ኸይር ስራ የመሰለ ዝሮ ዝሮ ጥሩነት ጥሩ ስራ መስራት አጅሩን ካላህ ነው የምታገኙት። የሰው ልጅ ምንም ማድረግ አይችልም ከምስጋና ውጭ ማለት ነው። ስለዚህ ይህ በአሁኑ ሰዓት ይች እንኳን አንድ ኪስ ጅንሰ በስንት ነው ዋጋው? በጣም ተወዷል። ስለዚህ የተጀመረው ነገር ቢጨረስ ለዚህ መስጊድ ደግሞ በትንሹም በትልቁም ማዋጣት ላይ ማለት ነው ግዴታ። የዚህ ሰፈር ተወላጅ መሆን ግዴታ አይደለም፣ ግን የበለጠ ተጠቃሚ የሚሆነው ደግሞ የዚህ ሰፈር ተወላጆችም ብታስቡበት። ምክንያቱም መጥተው ልጆች ስትመጡ ልጆቻችሁ ናችሁ የሚቀሩበት፣ እናንተ ናችሁ፣ ባሎቻችሁ ወንድሞቻችሁ ናቸው ተጠቃሚ የሚሆኑበት፣ እንዲሁም የሀገራችሁ ሰዎች ማለት ነው። ባይሆንም ግን ሌላው ሰውም ቀራበት ማለት በዚህ መስጊድ ውስጥ እናንተም ተጠቃሚ ናችሁ። ምክንያቱም አላህ ሱብሃነሁ ወተዓላ ስለሆነ አጅርን የሚሰጠው እና ስለዚህ ልመና ጠንቷል። ግን የተቻላችሁን ብትነይቱ ኢንሻአላህ ከኮሜንት ስር ላይ አስቀምጥላችኋለሁ። የመስጊዱ ኃላፊ አለ፣ አካውንቱ አለ፣ አስቀምጥላችኋለሁ። ትንሽ እንደው በቻላችሁት 50 ሪያልም 100 ሪያልም በቃ
በቃ ያላችሁን ነገር ይህን እነይታለሁ የምትሉትን የግል አስተዋጽኦችሁን አድርጉ ነው የምላችሁ። ሀቀተን ብዙ ነገር ነው የሚቀረው፣ ያለ አቅም ደግሞ የሚሆን ነገር የለም። ያው ዝሮ ዝሮ እዚህም ያሉ ነው ስራ አልፈቱም። እዚህም ያሉት ያኔ ማሻአላ በጉልበታቸውም በገንዘባቸውም የተቻላቸውን ነገር እያደረጉ ነው። እናንተም ደግሞ ያላችሁን ትብብር አድርጉልን ነው የምላችሁ። እንሻላ ኮርኒሱ ከተጨረሰ እዲያው ከተጨረሰ ሌላው ሌላው ምንጣፉ ምኑ ምኑ ነገር በሂደት ይሻላል የምናሳካው ነው የሚሆነው። እዚህም ያለ ነው ቢሆን ተባብረን እንትን የምንለው ነገር ይሆናል ማለት ነው። ግን አሁን ይቺ መስተዋት እንደዚህ ተከፍቶ ለንፋስ ለምናምን ወጨፎ ዝናብ ሲጥል ወጨፎ ይገባበታል። ስለዚህ ፕሊስ በዚህ እንዲሁ ብትተባበሩን እላችኋለሁ። አላህ ሱብሃነሁ ወተዓላ እንግዲህ ጀዛችሁን ይክፈላችሁ። ሀቂቀትን የጥሩ ስራ ምንዲያው ጥሩ ነው እንጂ ሌላ ነገር ሊሆን አይችልም። መቼም እንኳን መስጊድን ያህል ነገር ማለት ነው። ዛሬ ላይ ደግሞ ያው የፈለግነውን ነገር በዱንያ የፈለግነውን ነገር ሰማይ ብንነካ እንኳን የማይነካውን ጥለነው ቀብር መግባታችን አይቀርም። ይህ ግን ቀብር ከገባን በኋላም ለእኛ ስንቅ የሚሆን ነገር ስለሆነ ለነገው ስንቃችን ኢንሻላህ ያግዘናል ብዬ አስባለሁ። ስንቅ ይሆነናል። ዛሬ እናንተ ከምንም የማትቆጥሯት መቶ ሪያል ነገ ላይ ብዙ ደረጃ ልታደርሳችሁ ትችላለች። ኢንሻላህ የሰውየው ንያው ነው እንጂ የኸይር ስራ ትንሽና ትልቅ የለውም። ግን ያው የንያችን ጉዳይ ይወስነዋል እና ኢንሻላህ በዚህ መልኩ ኮርኒሱ እየተዘጋጀ ነው። መስተዋቱን የምሰቡበት ቅቡም ገና ይህን ሁሉ ገና ነው ኢንሻላህ። እና ይህን ይመስላል ያለው ነገር። ኮሜንት ስር ያው የምትፈልጉትን ነገር አስቀምጡልኝ እና ኢንሻላህ ዝሮ ዝሮ ሁሉም ነገር አላቂ ነው። ደግሞ ገንዘብ ሳለ ነው መሰደቅ፣ ካለቀ በኋላ ወይኔ እንዲህ አድርጌው ማለት አይረባም። ይሄ ሰገትራው የሚባለው ከጅምሰኑ ጋር እየተበጠበጠ የሚደረገው ይመስለኛል። እና ሁሉም ነገር በብር ነው የሚገዛው ሁሉም ነገር ማለት ነው። እና ስለዚህ ይህን ይመስላል ውድ ቻናል የቤተሰቦች። እንግዲህ እኔንም ሁልጊዜ ለምታበረታቱኝ አላህ ሱብሃነሁ ወተዓላ ጀዛችሁን ይክፈላችሁ። እንግዲህ ይህን የመስተዋቱን ጉዳይ የመጨረሱን ጉዳይ ይሰቡበት። ሌሎች ደግሞ የሚተርፉ ነገሮችን ኢንሻአላህ በሂደት እኛ እንበረታታል። ግን ለአሁኑ እዚህ የተጀመረውን ፕሮሰስ ከጎናችን ሁኑ ማለት እወዳለሁ። ለዚህ ከጎን መሆን ደግሞ የሀገር መቅረብ መራቅ አይወስነውም። ሁሉም የቻለ ሙስሊም የሆነ ሁሉ እንዲተባበረን ጥሪ ያቀርባለሁ። ለዛሬ እንግዲህ እንዲህ ካልኳችሁ ይበቃኛል። መጀመሪያም በእናንተ ላይ ነው እንደዚህ የቆመው ብያችኋለሁ። ኢንሻአላህ ባላህ ሱብሃነሁ ወተዓላ ፈቃድ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።